ደቦ የ60 ደራሲያን ስራዎችን በአንድ ላይ የያዘ መድብል አርታኢ እንዳለ ጌታ ከበደ። አላጌ በሩ ላይ ሲወድቅ ማጆር እንደ ግራኝ ሁሉ በሰባት አረር አለ። በኋላ የሆነው በውን ሲታወቅ በዚህ ግጥም ተስጓል። አላጌ ላይ ከፊታውራሪ አባውርጂ ሌላ ጊድን ገብሬ የሚባሉ የላስታና የዋጌ ጦር መሪ እና እህታቸው ይገኙበታል። እህታቸው ጥይት በቀሚሷ ጫፍ እየቋጠረች ስታቀብል አብራሞታለች። እነዚህ ሁለት ሰዎች ሕይወታቸውን ሲያጡ አዝማሪ የጊድን ነገር አይተኛም በውን ጦር መጣ ቢሉት ይነሳል አሁን። ጊድን ገብሬ የሜዳ ዝሆን ፈረሱን ጫኑት ይነሳ እንደሆን። አልሞተም ዛሬ ይጋልብ ከሜዳ አኮላኮሉ የገደል ናዳ። የጊድን እህት ምጥን ወይዘሮ ጥይት አቀባይ እንዳመልማሉ። ያድዋው ጦርነት ላይ እንዳይሰለፉ ሰፈር እንዲጠብቁ ከዳግማዊ ምኒልክ የታዘዙ አንዳንድ ታላላቅ ሰዎች ነበሩ። ከነዚህ አንዱ ፊታውራሪ ዳምጠው ነበሩ። እርሳቸው ከጦርነቱ ቀደም ብለው ገና በ1887 ዓመተ ምህረት ወደ ራሽያው ንጉስ ለጦርነቱ ሐኪሞች እንዲያመጡ ተልከው ነበር። ከጀግንነታቸው በተጨማሪ መልከ ቀናና ቋንቋ አዋቂ ስለነበሩ ነው ወደ ራሽያ የተላኩት። ሲመለሱ መንገድ አድክማቸዋል ብለው ምኒልክ አሰቡና የዘመቻ ግዳጅ የለብም ይሏቸዋል። ከዚህ ዘመቻ መቅረት እጅግ ያስቆጭ ስለነበር ይህንን ፊታውራሪ ዳምጠውን ቁጭት የተገነዘበ አዝማሪ እንዲህ ብሎ ያዜማል። እሬ በሉ ግሼ ስማ ተሁለደሬ ሰፈር ጠብቃሉት የጦሩን ገበሬ። ለበጅሮንድ ኋላ ደጃዝማች ባልቻ ሳፉ ከተገጠሙት ግጥሞች አሻግሮ ገዳይ ዲባን ተርሶ የዳኛው አሽከር ባልቻ አባ ነፍሶ እንደ ደጋ ገብስ እንዲያኮስሶ ያስቆረጥማል ጠላቱን ኮሶ የዳኛው ጀግና ባልቻ አባ ነፍሶ። ባልቻ ሳፉ ወይም አባ ነፍሶ በመደፍ ጠላትን እያሻገሩ በሚጠብቁበት ጊዜ ከጠላት በተተኮሰ ጥይት ጆሮአቸው ተቆርጦ ነበር። በዚህ ጊዜ አዝማሪ ማድንዳን ታርጎታል የእርሳሱን ጉትቻ የዳኛው አሽከር አባ ነፍሶ ባልቻ። በጀግንነት የሞቱትን በቀረርቶ ዜማና ጀግና በሚሸኝበት ግጥም የሚዘክሩት አዝማሪዎች ይህን ብለዋል። እጎራው ገበየው ምናሉ ምናሉ ያ ትንታግ ታፈሰ ምናሉ ምናሉ እነ ደጃጫሜ ምናሉ ምናሉ ተማምለው ነበር ከጦሩ ሲገቡ አልጋውን አቅንተው አድዋ ላይ ቀሩ። አስፋው ገበየው ነጩን ሲጋግር ታፈሰ ያረደ ስጋውን ሲመትር መታትረው ሄዱ ሳያዩ ይሄን ግብር። ያ በሻቦዬ ያ ጎራው ገበየው ሁሎችም ያበዱ እንቅር አይሉም ወይ አንዱ ሲሄድ አንዱ። ያድዋ ጦርነት ዕለት በኢትዮጵያ በኩል የኢጣሊያ ጦር መንቀሳቀስ ወሬ እንደተሰማ ራስ መኮንን የሐረርጌን ጦር እየመሩ ገስግሰው አድዋ ከተማን ያዙ። ራስ ሚካኤል የወሎን ሰራዊት አስከትለው ሶላዶ ወይም ሶሎዳ የሚባለውን ተራራ ያዙ። በንጉሥ ተክለ ሃይማኖት የሚመራው ጎጃም ጦር ፊት ለፊት ወደ ኢጣሊያ ምሽግ አመራ። ራስ መንገሻ ዮሐንስ አዲያቡን ላይ የትግራይን ሰራዊት አሰለፉ። አጤ ምኒልክ፣ እቴጌ ጣይቱ፣ ራስ ወሌና ዋግሹም ጓንጉል በስተኋላ ደጀን ሆኑ። የኦሮሞ ፈረሰኞች 13 ኪሎ ሜትር ያህል ከሚርቅ ቦታ ሁሉ ያሉትን የውሃ ምንጮች እየፈለጉ ከበው ያዙ። ሌሊቱን ወታደሩ እየሰለለ አዝማሪዎቹም ማዝመር ጀመሩ። ረጉዱ በዛ ረጉዱ በዛ በጀልባ ተሻግሮ አበሻን ሊገዛ አሉ። ቄሶችና መነኮሳትም መስቀል ያዙና ግፋ በለው
ይሉ ነበር። ባድዋ ድል ማግስት ያክሱም ዙሪያ ባሉ አድባራት የነበሩ ካህናት ለድሉ በዓል ተሰብስበው ነበርና ምራቱ በቅድሚያ ለአክሱም ካህናት ስለተሰጠ ካህናቱ ከድጓው ውስጥ ሞአ ለሞት ስኢሮ ለጣዖት ወገብረ ትንሣኤ በሰንበት ሞትን አሸነፈ ጣዖታትንም ሻረ በሰንበትም ትንሣኤ አደረገ ተብሎ በቅዱስ ጳውሎስ ስለ ኢየሱስ ክርስቶስ የተነገረውን ምስጢሩን ብቻ ወስደው ለምኒልክና ለኢትዮጵያ ትንሣኤ በሚሆን መልኩ አመስጥረው አቅርበውታል። አንተ ቀጥቀጥኮ አርእስቲሁ ለከይሲ ትሁቦሙ ሲሳዮሙ ለሕዝበ ኢትዮጵያ ብለው አቅርበዋል። የጦርነቱ መፈጸሚያም አዝማሪዎቹ አሉት እንደተባለው መድፉን መትረይሱን ባድዋ መተት ዘርቶ እንክርዳዱን ነቅሎ ስንዴውን አመርቶ የዘራውን እህል አጭዶና ወቅቶ ለአንቶኖሊ አሳየው ፍሬውን አመርቶ እንደተባለ ነው። ጠቅለላ አድርገን ስናየው ማን ይናገር የነበረ ማን ያርዳ የቀበረ ነውና የአድዋን ድል ታሪካዊ ገድል በሙዚቃ ወረገድ ከራሳቸው ካዝማሪዎቹ ልንሰማ ብንወድም የጊዜው ከመቅረጸ ድምፅ ቴክኖሎጂ ራቀ መሆንና በታሪክ ዘጋቢዎቻችን ጉዳዩን ከቁም ነገር አለመቁጠር ምክንያት ሳይዘግብ በመቅረቱ የጥበባዊ መልኩ ስዕለ ህሊና እንዳይኖረው ሆኗል። ሁለተኛው አጋጣሚ ወይም በድሉ ማግስት ከድሉ ማግስት ጀምሮ የምኒልክ ሰራዊትና ህዝቡ በታላቅ ቀኒጽ ነፈር ግጽ ካድዋ የጀመረ ደስታውን እየገለጸ ተመለሰ። የድሉ ብስራት ኢትዮጵያን እንኳን ደስ ያለሽ እንዲሉ እድል የፈጠረላቸው እንደ ሩሲያ ያሉት ሀገራት የደስታ ምኞት መግለጫቸውን በስጦታ አስደግፈው ገልጸዋል። ከዛር ኒኮላውስ ለአጼ ምኒልክ ከተላከ የእንኳን ደስ አለው መልእክት በተጨማሪ የደስታ ሙዚቃ ስጦታም ከሩሲያ ለኢትዮጵያ የተበረከተላት እንደነበር የሞንዶን ቪዳይ ዘገባን በማየት የምናረጋግጠው ነው። ከዛር ኒኮላውስ በስጦታ የተሰጡትን የሙዚቃ መሳሪያዎች ይዘው የመጡት ሁለት የሙዚቃ ባለሙያዎች ምኒልክ ከጀግና ሰራዊታቸው ጋር የተቀዳጁትን ድል በደስታ የሚዘክሩ ሙዚቃዎችን ተጫውተውላቸዋል። እንዲያውም የኢትዮጵያ ዘመናዊ ሙዚቃ ታሪክን የሚተነትኑ ባለሙያዎች የዘመናዊ ሙዚቃዎችን ጅማሮ ከዚህ የሩሲያ የሙዚቃ መሳሪያ ስጦታና በአጼ ምኒልክ ፊት ከቀረቡት ሙዚቃዎች ያጀምሩታል። ዳግማዊ ምኒልክ ይህንን የድል ማግስት ጨዋታ እጅጉን ወደውት የሀገራችንን ሰዎች ሙያውን ለምደው እንዲጫወቱ ቢፈልጉም በሰሜኑ አካባቢ የነበረው ማህበረሰብ ሙያውን ስላቃለለው ወደ ቤንሻንጉል የትንፋሽ መሳሪያ ተጫዋቾች ስልጠናው ተሸጋግሮ ውጤት እንዳያመጣ ይሄው የሞንዶን ቬዳሊ ዘገባ ያብራራል። ዳግማዊ ምኒልክና ህዝባቸው በጊዜው ለድሉ የሰጡት ክብርና በሙዚቃውም ሆነ በሌላው ጥበብ ድሉን ለመዘከር የተደረገ ጥረት ስለመኖሩ ከዚህ በላይ ከተጠቀሰው የሞንዶን ቪዳይ ዘገባ የተሻለ መረጃ ማግኘት ለጊዜው የሚቸግር ቢሆንም ከጊዜ ወደ ጊዜ ከዓመት ዓመት ይህንን ድል የሚያደምቁት ክብረ በዓላት እየቀዘቀዙ መምጣታቸውን መገመት ግን ይቻላል። የአድዋን ድል አስታውሶ የጀግንነትን ወኔ እንደገና መቀስቀስ ያስፈለገው ከ40 ዓመታት ዝግጅት በኋላ ጣሊያን በድጋሚ ኢትዮጵያን በወረረ ጊዜ ነው። በሁለተኛው የጣሊያን ወረራ ጊዜም ገና ጣሊያን ኢትዮጵያን ለመውረር መዘጋጀቱ ሲነገር ጀምሮ በሀገር ፍቅር የቲያትር አዳራሽ የታላላቆቹ ሊቃውንትና የመንግስት ባለስልጣናት የሀገር ፍቅርን ምንነት የሚያስረዱ ዲስኩሮችና ግጥሞች ከቀረቡ በኋላ አዝማሪዎችና ዲያቆናት ከዲስኩሮቹና ከቅኔዎቹ ቢበልጡ እንጂ የማያንሱ ዜማዎችን የአድዋን ድል እየጠቀሱ ያ ጀግንነት ዛሬም ሊኖር እንደሚገባ በመጠቆም ይጫወቱ ነበር። ከነዚህ ጨዋታዎች ውስጥ ከነጻነት በኋላ እስከ ዛሬ የሚዘመረው የሀገር ፍቅር ትዝታው ትዝታው የተሰኘው ህብረ ዝማሬ
አዝማሪዎቹም በብዛት የተሳተፉበት እንደነበር ይታወቃል። ወረራው እየገፋ በመጣበትና አዲስ አበባም በጣሊያን ቁጥጥር ውስጥ በወደቀችበት ጊዜ አዝማሪዎቹ የጣሊያኖቹን የከተማ ውስጥ ድርጊት የሚታዘቡና የሚያወግዙ ግጥሞች መግጠማቸውን አንዳንድ ተቀርጸው የተገኙ ግጥሞች ይናገራሉ። አውራ ጎዳና ላይ ዳቦ እየገመጡ ቤተ ክርስቲያን ገብቶ ትንባሆ እየጠጡ እንዲህ ነው ወይ ጸለያን አልጋ ላይ ሲወጡ ብለው ከኢትዮጵያ ግብረገብና ስርዓት አንጻር ጋጠወጥ ሊባል የሚችለውን የጣሊያን ወታደሮች ድርጊት ተችተው በዚህ አያያዝ ስልጣን መያዝና ሀገር መምራት ህልም ነው የሚል መልእክታቸውን አስተላልፈዋል። ይቀጥላል።